ተማሪዎች እንዴት ናችሁ? እንግዲህ ስለ parallelogram area ስንማር ምንድን ነበር የተባባልነው? የparallelogram area ምንድን ነበር የተባባልነው? Base times height እንደሆነ ተነጋግረን ነበር። Area እዚህ ጋር ልጻፈው። Area ወይም ስፋት ማለት ነው። Base ሲባዛ በhight እንደሆነ ተነጋግረን ነበር አይደለ? Base የምንለው ያው ከhightው አግድም ያለውን ነው። Height የምንለው ደግሞ ቁመቱን ነው። እና base እና heightው ማለት ነው እነዚህ ሁለት መስመሮች የሚገናኙት በ90 ዲግሪ መሆኑን ማሰብ መገንዘብ ይኖርብናል። አሁን እንግዲህ ሶስት ነገሮች ናቸው የተነገሩን። ከዚህ እስከዚህ ያለው ማለትም DC የተባለው ጎን 3 ሴንቲሜትር ቢያለው እዚህ 3 ሴንቲሜትር እንደሆነ ነግረውናል። BC የተባለው ደግሞ ሌላው ጎን 12 ሴንቲሜትር እንደሆነ ነግረውናል። አሁን ይሄ ደግሞ ከዚህ እስከዚህ ያለው ከዚህ ቨርቴክስ ተነስተን ወደዚህ ስንሄድና 90 ዲግሪ የሚሰራው ደግሞ 2.5 ሴንቲሜትር እንደሆነ ነግረውናል። አሁን ቤዙ የትኛው ነው? ሃይቱ የትኛው ነው? እሱን ነው ማወቅ ያለብን ይሄንን ጥያቄ ለመመለስ ማለት ነው። እንግዲህ ሃይቱ ይሄ እንደሆነ እንገምታለን ምክንያቱም ከሆነ ነገር ጋራ በ90 ዲግሪ ተገናኝቷል። ስለዚህ ይህ 2.5 ሴንቲሜትር ከምን ጋር ነው በ90 ዲግሪ የተገናኘው? በ90 ዲግሪ አንግል ማለት ነው። ከየትኛው ጋር ነው የተገናኘው? ከዚህኛው ጎን ጋር ነው የተገናኘው። ስለዚህ ይሄ ሃይቱ ከሆነ ከዚህ ቨርቴክስ ተነስተው እዚህ በ90 ዲግሪ ላይ ያለው ማለት ነው። ይሄ ነው ቤዙ ሊሆን የሚችለው ማለት ነው። ምክንያቱም ቤዙና ሃይቱ በ90 ዲግሪ ነው መገናኘት ያለባቸው። ግን የኤዲን ርዝመት ወይም ቁመት አናውቀውም። ስለዚህ ምንድነው ማየት ያለብን? ይሄንን ነው ማየት ያለብን። ምክንያቱም በparallelogram ስለparallelogram ጸባይ ስንማር ይህ ጎንና ይህ ጎን በተቃራኒ ቦታ ላይ የሚገኙት እርስ በራሳቸው parallel ወይም ትይዩ መሆናቸውን በነዚህ ቀስቶች እናሳያለን። እናም እኩልም ናቸው። ስለዚህ BC የተባለው መስመር 12 ሴንቲሜትር ከሆነ AD የተባለው መስመርም 12 ሴንቲሜትር ነው ማለት ነው። ስለዚህ ቤዛችን 12 ሴንቲሜትር ይሆንና ሃይታችን ወይም ቁመታችን ደግሞ 2.5 ሴንቲሜትር ይሆናል ማለት ነው። ስለዚህ ኤሪያውን ለማወቅ ከፈለግን ምን እናደርጋለን? ኤሪያ እኩል ይሆናል ቤዙ 12 ሴንቲሜትር ነው። ሃይቱ ደግሞ ስንት ነበር? 2.5 ሴንቲሜትር። 2.5 ሴንቲሜትር ቦታ እንዲበቃኝ እዚህ ጋር ወደዚህ ላምጣው። እሺ አሁን 2.5 ሴንቲሜትር ሆነ ማለት ነው። አሁን 12 ሲባዛ 2.5 ማድረግ ይገባኛል። እንግዲህ ለብቻችሁ ማስላት ትችላላችሁ። 12 ሲባዛ 2.5 30 ሴንቲሜትር ስኩዌር ይሆናል ማለት ነው። ለምንድን ነው ሴንቲሜትር ስኩዌር ያልነው? 12 ሴንቲሜትር ሲባዛ በ2.5 ሴንቲሜትር አንድ ላይ እንግዲህ ሴንቲሜትር እና ሴንቲሜትር አንድ ላይ ተባዝተዋል። ስለዚህ ሴንቲሜትር ስኩዌር እንላቸዋለን። እቺ 2 የምታመለክተው ሴንቲሜትር በራሱ 2 እንደተባዛ ነው። ለዛም ነው ኃይለ ቁጥር ወይም ደግሞ ኤክስፖነንት የምትባለው ማለት ነው። ስለዚህ ይሄንን 30 ሴንቲሜትር ስኩዌር እንለዋለን። የዚህ parallelogram የABCD የተባለው parallelogram area 30 ሴንቲሜትር ስኩዌር ነው ወይም በአማርኛ ሴንቲሜትር ካሬ ልንለው እንችላለን። ይሄ እንግዲህ ብዙ ጊዜ የሚጠራበት እንትን አባባል ስለሆነ ሴንቲሜትር ካሬ ሜትር ካሬ ይያልን ማለት ነው። በጣም ጥሩ ተማሪዎች።